ዘማሪት የምስራች ስምኦን ለክምና ወደ ታይላንድ አገር ማቅናቱ አይታውሳል። ዘማሪት የምስራች አሁን ላይ በጥሩ አቋም ላይ ትገኛለች። ከበሽታዋም ያገገመች ትገኛለች። በጨጓራዋ ላይ በወጡ ትናንሽ እጢዎች ምክንያት በጤና የታመመችው ዘማሪት የምስራች ህክምናው ከኢትዮጵያ ጤና ተቋማት አቅም በላይ በመሆኑ ምክንያት ወደ ውጭ ሀገር ጤና ተቋማት ሪፌር መደረጉ አይታውሳል። ለህክምናም ከታይላንድ ባንኮክ የደረሰችው ዘማሪት የምስራች የህክምና እርዳታ ከተጀመረላት በኋላ እየተሻላት እንደሆነ ታውቋል። ከሆስፒታል ውስጥ ሆና አምላኳን በዝማሬ ስታመሰግንም ታይታለች። ህክምናውም 6 ወር ሊፈጅ እንደሚችል ከስፍራው የደረሰን መረጃ ያሳያል። ውድ ኢትዮጵያውያንና ኤርትራውያን ዘማሪት የምስራችን በጸሎታችሁና በገንዘባችሁ መደገፋችሁን እንድትቀጥሉ ይሁን። ስለ ተከታተላችሁን ተባረኩ። መልካም ጊዜ። Please like and subscribe and click the bell icon to get new video updates.